Mm hmm بسم الله الرحمن الرحيم الحمد لله الذي انزل على عبده الكتاب ولم يجعل له عوجا الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وأعظم سلطانه اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين قال الله تبارك وتعالى في كتابه العظيم وتفقد الطير فقال: ما لي أرى الهدهود أم كان من الغائبين؟ لو عذبنه عذابا شديدا أو لأذبحنه أو ليأتيني بسلطان مبين، فمكث غير بعيد فقال: أحط بما لم تحط به وجئتك من سبإ؟ بنبا يقين يقين ربشرحل سدري ويسرلي امري وحلو من ملساني يفقه قولي امين يا رب العالمين السلام عليكم ورحمة الله وبركاته وله كل شيء كل نجرير سنه programmatic كفل اصرنا سورة النمل مرافعة سباتن يك نجني ينجينيال بكفل زت ان يلاي سرازت ان يون ايا تملكت انبر سرزت ان ايا كفل زت ان يسير አሁን ክፍል 10 ነው ያለነው 19ኛው አያ ላይ ትንሽ አንድ መለስና ከዛ በኋላ መግቢያ ላይ ቀራውትን አያቶችን ነው ውዱ ነብይ ምርጡ ነብይ ምርጡ ንጉስ ሱሌማን አለይሂ ሰላም ጉንዳኖቹ ክብር ሲያሳዩት ወቃለ ረቢ اوزعني ان አሽኩረ نعمتك ጌታ ዋንተን የማመሰግንበትን የማመስገን ስሜቱን ስጠኝ ምስጋና በአንደ ቤት ላይ አኖርልኝ አለ ሌላ ደግሞ ኢንስፓር የምታረገኝ ጌታ የምፈልገው ዋን አመለ ሳሊሓን መልካም መስራትን ነው አለ መልካም መስራት በመላእክት ኢንስፓር እንደረጋለን ከአላ ዘንዳ መልካም ስራ ኢንስፓር እንደረጋለን ስብሓናላ ይሄ በጣም ወሳኝ ዱዓ ነው ብዙ ባለሀብት ሆነው አቅም ኖሯቸው ግን ዲንን ምንም የማይካድሙ ሰዎች አሉ አስታውሳለ ዛሬ ስንት ዓመት ነው አንድ ጊዜ ለመስጂድ የሆነ ነገር ተፈልጎ አንድ ሰው ገንዘብ ተጠየቀ መስጂድ መሰራት ይፈልጋል የሆነ ነገር ተብሎና ማሻላህ ተባረከ ረህማን በዛ ሰዓት ሂወዘ ሚሊዮነር ማለት ይችላል ሚሊዮነር ነው ጉልን 200 ብር ነው የሰጣቸው መቶ ብር ይሄ ነው መልካም ስራን እንድሰራ ኢንስፓየር አድርገኝ ማለት አለብን ባለን ነገር ሁሉ ግዴታ በጣም ባለ ሀብት መሆን የለብን ባለን ነገር ሰውን መርዳት የምንችልበት ባለን ነገር ቤተሰባችንን መርዳት የምንችልበት ባለን ነገር ህዝብን የምናገለግልበት ኡማን የምንጠቅምበትን የመልካም የመስራትን ስሜት በልቤ ላይ አኖርልን ጌታ ይሆይ ብለን ይገባ። ልናደርግ ይገባል አለበለዚያ ክፉ ስራ ነው ተጊጦ የሚታየን ክፉ ስራ ነው ለመስራት ኢንስፓር የምንደረገው ይሄ ዱራ በጣም አስፈላጊ ነው ለዛ ነው አላህ የባረካቸው እውቀትም ገንዘብም አስተዋይነትም የተለያየ ነገር የሰጣቸው ወንድሞች እህቶች ጠዋት ለሊት ማታ ሳይሉ ቀን ከሌሊት ሳይሉ ዲንን ይካድማሉ የአላህን ቤት መስጅድ ይገነባሉ የምስኪኖች አባት ይሆናሉ የድሆች አባት ይሆናሉ ድሆችን አቃፊ ይሆናሉ የተቸገሩ ሰዎችን የሚረዱ እንባ ያፈሰሱ እንባቸውን የሚያብሱ የታመሙ ሰዎችን የሚዘይሩ ይሆናሉ አን አመለ ሳሊ ተር መልካም ስራ እጅግ በጣም አስደሳች ነገር ነው ኢለ የስዱ ከሊሞ ይ ወመሉ ሳሊ የርፋ ል ር ራፍ መልካም ንግግር ወደ ሰማይ ያደርጋል ወመሉ ሳሊ የር መልካም ስራ ደግሞ የበለጠ መልካም ንግግርን ከፍ ያደርጋል ይል ስራ ወደ አ ዘንድ ነው የሚሄ መልካም ስራ አላህ ዘንዳ ነው ምሁን ናገኘው እና መልካም ስራ የምንሰራበትን አላህ ስሜቱን በልቦናችን ላይ ያኖርልን ወአድኒ ብራመቲከ ይላል በራመት አስገባኛል ይሄ አያ ደግሞ ይሄኛው አያ በጣም ነው የሚገርመኝ ይሄ ድ በጣም ነው የሚገርመኝ ወአድኒ ብራመቲከ በእዝነት አስገባኝ ፊ ኢባድ ከሳሊሒን ፊ ጀነት ማለት ነው በጀነት ውስጥ ግን መሆን የምፈልገው ኢባድ ከሳሊሒን ያንተ ሳሊሕ ደጋግ ከሆኑ ባህሮች ጋር በጀነት አድርገኛ አለ ይሄ ዱዓ ምንድን ነው የሚያሳየው ይሄ የሚያሳየው ሱሌማን አለ ሰላም ምንም እንኳን ስልጣኑ ፖለቲካል ፓወሩ ሚሊታሪ ፓወሩ ኢኮኖሚካል ፓወሩ በጣም ሀይለ ብርቱ ቢሆንም ስልጣኑ ስተቢላይዝድ የሆነ ቢሆንም ግን አንድ ቀን ይህንን ስልጣን ትቶት እንደሚሄድ ይህንን ሀብት ትቶት እንደሚሄድ ወታደሮቹን ትቶ እንደሚሄድ አላህን እንደሚገናኝ አኼራ እንዳለ ዱንያ ጭር እንደሆነች ጠንቅቆ ያውቃል ትል ዳሩአራ ብልላ ሀገር ብሎ ማለት አራ ነው ቀጣዩ አለምን እውነተኛ ሀገራችን ቀጣዩ አለም መሆኑን እውነተኛ ሀገሩን ሱሌይማን ስለተረዳ ወአድክልኒ ቢራመት ከፌ ባድ ይከሳል ይሄናል በጣም የሚገርማቸው ነገር ዛሬ በምንኖርበት ዓለም ገንዘብ ያላቸው ሰዎች ስልጣን ያላቸው ሰዎች ህዝብ ላይ ቦታ ያላቸው ሰዎች ሞት እንዳለ የሚያስቡበት ድል በጣም ጠባብ ነው አስለንኛ የምንኖርበት አለም አሁን ይ አንደኛው ክፍለ ዘመን ሞት የሚባለው ነገር ሰዎች እንዳያስቡት ተደርገዋል ታውቃላችሁ በጣም ሰለጠኑ የሚተባሉ ሀገራቶች ላይ ሰዎች ሲቀበሩ ብዙ አይታይም ሬሳ መንገድ ላይ ብዙ አይታይም ያለው ሆስፒታል ፊሪጅ ውስጥ ነው እንደውም አንዳንድ ጊዜኛ በሀገራችን ላይ የሚቀበሩ ሰዎችን ማየታችን አንዳንድ የደሃ መሆናችን ለዚህ ጥቅማለሁ የሚቀበሩ ሰዎች ቀብር ሲሄዱ ስናይ ሞትን እናስታውሳለን እኛም ለምዶብናል አይተነው ነው ተላምደነዋል ግን ቢያንስ ሞትን እንድናስታውሰው አንድ ቀን እኮ እንደዛ ተሸክመውኝ ይሄዳሉ አንድ ቀን እኮ የከሌ ቀብር ነው ተብሎ ቀብር እኔንም እንደዚህ ነው ቁጭ ነውኝ የሚሄዱት ብለን ሞት እንድናስብ ያደርጋል አሁን ግን የተፈጠረልን አለም ግን ሞትን ሰዎች እንዳያስቡ የሚደረግበት ነው ሰው ደግሞ ሞትን ካላሰበ ቀጣዩ ዓለም አለ ብሎ አያስብም ቀጣዩ ዓለም አለ ብሎ የማያስብ ከሆነ ኢንሂየ ኢላ ዱንያ ዱኒያ ነሙቱ ህይወታችን ዱኒያ ናት ወማ ዮክሊክና ኢላ ዳሐር ጊዜ ሲኖ በቃ ጊዜያችን ሲያልቅ እናበቃለን እስከዛ ድረስ በልተን ጠጥተን እንደፈለግን ሆነን እንስሳዊ የሆነ ህይወታችን ኖረን እንሞታለን ደሞ ዘጠኝ ለማት ሞላ አለም ይልሃል አለም እንዲ ነው ምትል ደሞ ዘጠኝ ለማት ሞላ አስር ነው ምንድን ነው አስር አለም ነው የሚባለው ይሄ ነው ነገር ግን ስልጣን ያለው ሰው ማሰብ ያለበት ነገር አንድ ቀን አላህን ይገናኛል ሞት የሚባለው ነገር ሞት ሁለት ቃል ነው አይደል ሞት እዚ ፎድ እዚ አይን ላይ ሞት እዚኛው ላይ ት እዚ ሞ እዚ ትህ ካደረግ ነው ይሄኛ ያል ቦታ ያለች አይደል ሞት ሁለቱ ፊደል ሊገናኙ ይሄኛ ያህል ጊዜ ነው ያለንኛ ከዚህ እስከ ለመምጣት ለመምጣታው ምን ያል ጊዜ ፈጭብኛ አይደል ይያንዳንዳችን ሞት እንዴ ነው ያለው አይናችን ላይ እዚህ ሞ እዚ ትህ መሳል አለብን እንዴ ነው ሞት ሁለቱ ፊደል እስኪገናኙ ድረስ ያለ ጊዜ ነው ይሄኛ ጊዜ ሞት የሚጠብ ለዛ ነው አላህ ኩሙን ኢላ ኩሉ ነፍሲን ዛይቀቱል ሞት ይላል ምን ማለት ነው ኩሉ ነፍሲን እንዛ ሞት ሁላችሁንም ይሄን በጠይቃችሁ ት ማለት ምንድነው ሁሉ ነፍስ እንዛ ሞት ማለት ሁሉም ነፍስ ሞትን ቀማሽናት ማለት ነው እውነት ነው ግን ሁለተኛውን ትርጉም እንንገራችሁ ኩሉ ነፍሲን እንዛ ይከተል ሞት ዛይቀቱል ሞት ዛይቃ ማለት ተብሎ ይጠራል። ኢስም ፋል ኮንቲኒስሊ መቅመስ ማለት ነው እያንዳንዲቷ ነፍስ አሁን አሁን ኻሊድ እየተናገረ እናንተ እየሰማችሁ እያንዳንዲቷ ነፍስ ሞትን እየቀመሰች ነው እያንዳንዱ ኤቨሪ ሲንግል ብሪዝ ብሪዝ ኢን ብሪዝ ኣውት ፎርም ኦፍ ደት እያንዳንዱ አሁን የምተነፈሰው ይሄ ትንፋሽ አስገብቶ ማስወጣት የለም የሞት አንድ ሂደት ነው ዊ ር ን ፕሮሰስ ኦፍ ዳይንግ ሁላችንን በሞት ሂደት ውስጥ ነው ያለ ነው ከተወለድን ጊዜ ጀምሮ እስካሁን ዕድሜያችን ድረስ እኔ አሁን 3 1 ዓመቴ ነው ለምሳሌ አላ እንበለና አ ያደርግልኝና መቶ ዓመት የተጻፈልኝ ቢባል አላ ያደርገውና ከመቶ ዓመቱ ከተጻፈልኝ 31 አንዷን አርጊያት አለሁ ያ ማለት 31 ዓመቱ ሞተዋል ማለት ከዚህ በኋላ የቀረው እያንዳንዳችን እያንዳንዳችንን እድሜያችንን እናስበው አሁን ያለንበት እድሜ በሙሉ የሞተ ነው ተጓትና ስለዚህ ተኝተን ባነጋን ቁጥር ፎርም ኦፍ ዴት ነው የሞት አንዱ አካል በሞት ሂደት ውስጥ ነው ያለ ነው ስለዚህ ሁሉ ነፍስ ይከቱን ሞት ማለት እያንዳንዲቷ ነፍስ አሁን ሞትን እየቀመሰች ነው ያለው ከዛ መጨረሻው ዋናው ሞት ይመጣል ሁል የተወፋኩም መለኩል መውት ለዚ ውኪለቢኩም ይመጣል በእናንተ በእያንዳንዳችሁ ላይ ለሁላችሁም የተወከለው መለኩል መውት መለኩል ሞት አንድ ሆኖ የሁሉንም ሩህ የሚያወጣ አይደለም እያንዳንዳችን የራሳችን መለኩል ሞት ቁል የተወፋኩን መለኩል መውት ለዚ ውኪለ ቢኩን በእያንዳንዳችሁ ላይ የተወከለው መልአክ መጥቶ ሩሓችሁን ይወስዳል በላቸው ይላል ሱረት ሳች ደምር 32 ቁጥር 11 ላይ ያ ፋይናል ዴት ነው የመጨረሻው ሞት ነው እንጂ እያንዳንዳችን በሞት ሂደት ውስጥ ያለ ነው ይሄን ስለሚያቅ ሱሌይማን አለ ሰላም ህይወት ማለት ቀጣዩ አለም ስለሆነ ወአድኪልኒ ቢራህመቲከ ፊ ኢባዲከ ሳሊሂን ህይወት ማለት ቀጣዩ አለም ነው ዘላለማዊ አለም ነው ሞት የሌለበት አለም ነው ፍጹም ደስታ ነው ሐዘን የለበትም ድካም የለበትም ምቹ የሆነ ዓለም ነው ያንን ነው መመኘዋል ይህን የመሰለ ንጉሥ ይህን ካለ ዛሬ እኛ ትንሽ ነገር አገኘን ብለን ሞትን የምንረሳ ከሆነ ትንሽ የሆነ ነገር ተገኘ ተብሎ አላህን የምንረሳ ከሆነ ትንሽ የሆነ ነገር አገኘን ብለን ሰው ምን ከሆነ የእኛ ኢትዮጵያውያንን ኮ ትንሽ ነገር ስናገኝ ጸባያችንን ማወቅ ከፈለጋችሁ አዲስ አበባ መኪና ያለበት አስፋልት ላይ ውጡና ባህሪያችን ይሁት በቃ አራት እግር ጎማ የያዙ ሰዎች ባህሪያቸው ነው እግረኛን እንዴት እንደሚነቆ ያሳዝናል በጣም የሰው ልጅ በጣም ለትልቅ ዓላማ ተሰርቶ ሲያበቃ ተራ ስለሆነ ቆርቆሮና ጎማ አንተነትን ሲመዝን እሷነቷን ሲመዝን ያሳዝናል በጣም ሶ ሱሌማን ዋአድኽኒ ብራሕመትከ ፊ ባዲክ ሳሊሒና እያንዳንዳችን በህይወታችን ሁሉ ልናስበው የሚገባው ነገር ቢኖር ሞት ነው ቁርአን ውስጥ ነቢይ ሆኖ ሞተ የተባለ ከሱሌማን ውጭ ማንም የለም ሞቱን የነገረ ዑዘይርን ተውት ከዑዘይር ውጪ ሞተ ነብይ ብሎ የነገረ ስለ ሱሌማን ነው ለምን ሱቱ ሰብ ምዕራፍ 34 ላ ለማ ዊና ለይህ መውት አይላል ሞትን በሱ ላይ በወሰንበት ጊዜ ብሎ አማማቱን የሱሌይማንን ይነግረን አ ለምንድነው የሱሌማንን ሌላም አማማት ቁርን ውስጥ የሚነግረን ምክንያቱም ሱሌማን ያን የሚያክል ንግስና ኖሮት ያን የሚያክል ሀብት ኖሮት ጅኖች ሰዎች አዋፍቶች ወታደሮች ሆኖ ሱሌማን ሞተዋል ሁላችሁም ጊዜያዊ ቆይታ እዚህ የምትቆዩት ከሱሌማን አንጻር ምንምነን ሌማን ንጻር ምንምነ እኔ አሁን ከሱሌማን ጋር ብነጻፀር ምንም ነኝ በቃ እኔና ሱሌማንን ትንሽ የሚያቀራርበን ላይላ ኢላላ መሐመድ ረሱልላህ ማለታችን ናኖ እሱ ላይላ ማለቱ ነው እኔ ላይላ ኢላላ መሐመድ ረሱልላህ ማለቴ በዛ አንድ በአላህን በማመን መጠናችን ደረጃችንም እጅግ በጣም የተለያየ ነው የታወቀኔ ግን ቢያንስ በላይላ ማቀፍ ውስጥ ነው ያለነው ሱሌማን ማንንም ሊስተካከለው አይችልም ማንንም ግን ስለሞት ያስባል

I ሎስት something ማለት ነው በእንግሊዝ በአረበኛ ኦኬ የሆነ ነገር የሆነ ነገር ጠፋብኝ ፈቀድቱ ቴሌፎኒ ቴሌፎኒ እኮ ጠፋብኝ ኦኬ ተፈቀደ ሲሆን ግን የጠፋውን ነገር መፈለግ ነው ወተፈቀደ አልጠይር ይላል ሱሌይማን አለ ሰላም ወታደሮቹ ሁሉ የጅኖችም የሰዎችም የአዋፍትም ተሰልፈውለት አንድ ከአዋፍቶቹ አንድ ወፍ እንደቀራ አውቋል ወተፈቀደ ይላል ያንን ወፍ መፈለግ ጀመረ ተቀጠጠ ስራ ነው አስተዳደር ነው የመሪነትን ሚና እየተጫወጠ ነው ፈቃል እንዲህ አለ ሱሌማን ማሊ ላአራ ልሁድሁድ ሁድሁድን የማያላየው ለምንድን ነው ከእኔ አይን ችግር ነው ማማ ነው ድሁድን አይታየኝም ማሊ ላአራ ልድሁድ ለምንድ ነው ሁድሁድን የማየው ሚነል ጋይቢን ሚና ወይንስ ዛሬ ቀርቶ ነው ወታደሮች ያለምክንያት መቅራት አይችሉም ወታደር በሳቱ መገኘት አለበት ያስ ኦን ዘ ራይት ሀገር የሚጠብቅ ነው ህዝብ የሚጠብቅ ነው ጀነራሎች በሰዓቱ ይገኛሉ ወታደሮቹን በሰዓት መገኘት አለባቸው ጀነራሎች በሰዓት ያልተገኘን ወታደር ቅጣት ይቀጣሉ ወታደሩ ነው ሁድሁድ ቼክ አረገ አምካነ ሚነል ጋይብን ወይስ ዛሬ ቀርቶ ነው ሀይ አንደኛው አያ ለው አዚበነሁ አዛበን ሸዲዳ ለኡዓዚበነሁ አዛበን ሸዲድ ሀይለ ብርቱ የሆነ ቅጣት ንቀጠዋለሁ ዛሬ አው ለአዝበሐነሁ ወይም አርደዋለሁኝ አው ለየትየኒ ቢሱልጣኒ ሙቢን ወይንም ግልጽ በሆነ ማስረጃ ወደ እኔ መምጣት አለበት ስልጣን ሙቢን ሱልጣኒ ሙቢን ማለት ያኒ ሑጃ ዋድሓ ቃጢ ማለት ነው አብሶሉትሊ ክሊር የሆነ ኤቪደንስ ማምጣት አለበት ማስረጃ ማምጣት አለበት ለምን እንደቆረ ለምን እንዳረፈደ አለበለዛ ይለኛ ቅጣት ነው የመቀጣው ላርደው ምችላለሁ ግን ያው ከሱሌማን ለ ሰላም ተለጡፍነት አው ለየእትየኒ ቢስልጣን ሙቢን ማስረጃ ይዞ ከመጣ ግን ምንም ችግር የለም እናያለን አለ በጣም የሚገርመው ነገር ሱሌማን ለ ሰላም ይህ ሁሉ ወታደሮች ተሰልፈውለት አንድ ወፍ ሚስ ማድረጉን ማርፈዱን መቅረቱን ያውቃል ምን አይነት የአመራር ብቃት ነው ዛሬ የሙስሊም ሀላፊነት የተሰጣቸው ሰዎች ሱረቱን ነምልን ይቀራሉ ወተፈቀደ ጠይር ፈቃለ ማሌ አረልሁድሁድ እያነባሉ ነገር ግን አይወስዱም ትምህርት አይወስዱም የማ ኃላፊነት የተሰጠው ሰው ጥንቁቅ መሆን አለበት ወላ መ ወላሂ ሀላፊነት የተሰጠው ሰው በሙሉ ይጠቃ ይጠየቃል ዛሬ ወንበሩ ሊሞቀን ይችላል የሚመጣውም ገንዘብ በጣም ሊመቸን ይችላል ሊበላ ሊጠጣ ቤት ሊሰራ ምናምን ይችላል ነገር ግን ኦዲት አለ አላ ዘንዳ ኦዲት አለ ዛሬ ኦዲት የሚያደርገን ሰው ልናጣ እንችላለን ዛሬ ኦዲት የሚያደርግን ሰው ስንቱ የሙስሊሙን ንብረት በሚሊዮን የሚቆጠሩ ገንዘቦች የበሉ ሰዎች አሉ ከእውነት ከልብ ተውበት ያስፈልጋል የወሰዱትን መመለስ ያስፈልጋል መሪ ሆነው የተሾሙ አካላቶች ቤትኛውም ከትንሽ እስከ ትልቅ ሙስሊሙን የሚያገለግሉ ቤትኛውም ሀገር ላይ ሆኑ ቤትኛውን ቦታ ላይ ሆኑ በተሰጣቸው ኃላፊነት ላይ አንድ ብር አንድ ሳንቲም ያለ ምክንያት የወጣ አላ ይጠይቃል ስራችሁን በአግባቡ መስራት ግዴታ ነው አለበለዛ ያንን ኃላፊነት አለመቀበል ማንም ያስገደደን የለም ኩልኩም ራዒን ወኩልኩም መስዑሉን ዓይን ራእየት ያሉ የአላ መልክተኛ ለ ሰላት ሁላችሁም እረኞች ናችሁ እረኛ በሆናችሁ በት ነገር የገነቢ ኮስችን ትጠየቃላችሁ ይላል አንድ ወፍ እንኳን ሚስ እንዳደረገ የሚያቅ ንጉስ ነው ስብናለ እና ማስረጃ ከመጣ ግን እተዋለሁ ኛ ለ ሀያ ሁለተኛው አያ ፈመከፈ ይረ በዒድን ይላል ሁድሁድ ፈመከፈ ይረ በዒድን

بما لم تحط به وجئتك من سبأ بنبأ ويقين إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم وجدتها وقومها يسجدون للشمس من دون الله وزين لهم الشيطان أعمالهم فصدهم عن السبيل فهم لا يحتاجون بلو تنكر رأسا ما داني لا لن دينه سليمان عليه السلام بصر بيت أم سيريا سمونون يا እኔ በስራቸው ላይ ጠንካራ የሆኑ ሰዎች ያስደስቱኛል ስራቸውን ጽድት አድርገው የሚሰሩ የተሰጣቸውን ኃላፊነት በአግባቡ የሚወጡ ሰዎች በቃ ከሰራን ላይ ቀር በደንብ መስራት ሱረቱ እነምን ላይ መጨረሻ ክፍል መጨረሻ ክፍል ላይ እንመጣለን አላህ አጥቀነ ኩል ሸይን ይላል ሁሉን ነገር በፐርፌክሽን የሰራ ጌታ ነው ይላል እኛ አላህ እዚህ ያስገኘን ፐርፌክት እንድንሆን አይደለም ግን ፐርፌክት የሆነው አላህ ሁሉን ነገር ውብ አድርጎ የሰራው ጌታ በሱንዓ የአላህ ሱንዓ የአላህ መገንባት ኢትቃን ያለው ነው ፐርፌክሽን ያለው ነው ይሄንን ኢንስፓየር እንድንሆንበት ነው እኛ በዚህ ይሄ ስሜቱ እንዲያድርብን ነው ይህምን ስራ ጽድት አድርጎ መስራት ባህሮች ከጌታቸው ሊማሩት የሚገባው ስርዓት ነው ይህ የተዝረከረከ ስራ መንግስትን የሚጎዳው የተዝረከረከ ስራ ነው ህዝብን የሚጎዳው የተዝረከረከ ስራ ነው ሀገርን የሚጎዳ የተዝረከረከ ስራ ነው ኡማን የሚጎዳው የተዝረከረከ ስራ ነው ተዝረክርከን ኡማ ባናዝረከርክ ተዝረክርከን ሀገር ባናዝረከርክ መልካም ነው ፈመከተ ይረ በዒድን ፈቃለ ወዲያውኑ ሲመጣ ምን አለ አሓጡ ብማ ለም ጡሒጥ ብሂ አላ ሓጣ ሓጣ ማለት ኢንሰርክል ማድረግ ማለት አንድ ነገር መክበብ ማለት መጣና ለሱሌማን ወዲያውኑ ሁድሁድ ምን አለ እኔ እኮ ከብብ ያለሁኛ አለ አሐጡ ቢማ ለም ትሁት ቢህ አንተ በውቀት ያልከበብከውን ነገር እኔ በውቀት እኮ ከብብ ያለሁ አለ አሁን ይሄ እንደ አደብ አደብ አይደለም ግን ያው ሁድሁድ ወፍ የሰው አደብ ሊኖረው አይችልም በጣም የሚገርማቸው ሱረቱን መርየም ላይ ኢብራሂም አለህ ሰላም አባቱ ሙሽሪክ ነው አባቱን ሲያናገረው ምንድን ነው ያለው የአበቲ ቀድ ጃአኒ ሚናልዒልሚ ማለም የዕትቢከ አባቴ ወይ አንተ ጋራ ያልመጣ ጁዙዑ ምናልዒልም የሆነ እውቀት ኔጋ መጥቶወልኛልአሉ ተመልከቱ ነቢይ ኮሆነዋል የነብይነት ማድረግ እኮ የነቢይነት ማድረግ የተሰጠው ኢብራሂም አለ ሰላም ሙሉውን እንደውም ከሱረት መርያም ልቅራላችሁ መርያም ምራፍ 19 ቁጥር 43 ላይ እንዲህ ይላል ያ አበቲ የተወደድከው የተፈቀርከ አባቴ ሆይ ኢኒ ቀድ ጃአኒ ሚና ልዕልሚ እኔ እኮ ወደ እኔ ዘንዳ መጥቶልኛል ሚና ልዕልም ከእውቀት የተወሰነ ነገር መጥቶልኛል ማለም ያእቲከ አንተ ጋር ያልመጣ ፈተቢዕኒ እኔን ተከተለኛ አያቸሁ አደብ አለው ኢብራሂም ለ ሰላም ሲያናገረው ምንም እኳን ሙሽሪክ ካፊር ቢሆንም አደብ አለው አንተ ጋር የሌለ እውቀት እኔ ጋር የመጣ እውቀት አለ እንጂ ኣሃቱ ቢማለም ለም ብሂ አላለ አንተ ጋ የሌለውን እውቀት ኩን ያካብቢ አላለም በዓደብ ነው የተናገረ ኢብራሂም ምክንያቱም ሰውኛ ነው ሁድ ግን በሰውኛ አደለም የሚያስበው በሰውኛ አደለም የሚያስበው ስለዚህ መጣና ምን አለ አሀጡ ቢማለም ለም ቢያ ነው ለነብይ እንዲ አይባልም ግን ያው ሰው አይደለም ተግባትና ውካን አንድ ርስላን እንረዳዋለን ወጅእቱከ ሚን ሰብዕን ከሰብዕ ነው የመጣውልህ አለው ሰብዕ ሄጅን የመጣወትን የመን የመን ደርሽን የመጣወት ወጅእቱከ ሚን ሰብዕን ቢነበእን የቂን ነበዕ ማለት ግሬት ኒውስ ማለት ታላቅ ዜና ይ ለመጥቻለ ይሄ ዜና ታዲያ ዝንብሎ ዝም ብሎ ኢንፎርሜሽን አደለም የቂን ነው አብሶሉት ኮንቪንስድ ሆኜ በአይኔ ያየውትን ታላቅ ዜና ነው ይል የመጣወት አሉ አሁን ይህንን በሚናገርበት ጊዜ ሁድሁድ አንደኛ እኔ የምንረዳው ወላሁ አለም እኔ የምረዳው ኢትስ አ ቨሪ በጣም ጠንካራ የሆነ ኢንፎርሜሽን ነው ይዞለት የመጣው ማለት ነው ሁለተኛ እትሳን ኢመርጀንሲ ኢንፎርሜሽን ነው አስቸኳይ የሆነ መረጃ ነው ስፔሻሊ የሀገር ደህንነትን ብሔራዊ ደህንነትን የተመለከተ ነው ከሀገር ጋር የተገናኘ ነው ለምን እንደሆነ አሁን አለ መማብራራ አላችሁ በክፍል 13 ላይ እንመለከተዋለን ዋያም ለምን እንደሆነ ማለት ነው 11 ላይ እንመለከተዋለን ኤንዌስ ግን ከሚንሰበ ኢንፎርሜሽን ሆነ ከዛ ሲጀምር አጀማመሩ በጣም የሚገርመው ነው ላይ ኢኒ እኔ እኮ አለ ወጀድቱም ረአተን ሴት እኮን ያገኘውትኛል ሴት ኢኒ ወጀድቱም ረአተን በዚህ ንግግር ውስጥ ታጅዑነት አለበት ተገርመዋል አሜስ ጁማ ሴት ነው እኮ ያገኘውትኛል ምን ሆነች ወኡትየት ሚን ኩል ሸይን ማነው ነው እኒ ወጀድቱም ረአተን ተምሊኩሁም ተምሊኩሁም እኔ እኮ ሴትን ያገኘውትኝ ተምሊኩሁም መሪያቸው ናት አለ ሺ ዘ ለዲ ሺ ዲ ካንትሪ ሴት ናት የሀገሪቷ መሪ ናት ወኡትየት ሚን ኩል ሸይ ሁሉ ነገር ተሰጥቷታል ሁሉ ነገር ተሰጥቷታል ወለሃ አርሹን አዚም ሽጋረት ግሬት ትራውን ታላቅ የሆነ ደግሞ ዙፋን አላት ብሎ ለምንድን የተገረመ ሁድሁድ በእውቀቱ የሚያውቀው ብዙ ጊዜ መሪዎች ወንዶች ናቸው አሁን ዩኒክ ነገርን የገጠመው ሴትናት ቀጠር ጋገሩን እየመራች ነው اه سيخوتشي ما شاء الله اني وجدت امراه تملكهم تمرات و وأوتيت من كل شيء اهو سليمان هنا نسي سما سلا سليمان تبالون مستي مجمر ابيج لا سليمان رأسه من نبر يالوم تزمي كفل سبع اخاوي قطر 10 6 من كل شيء ان, إن هذا له الفضل المبين له ሁሉ ነገር ተሰጥቶናል ይል ወቲና ሚን ኩል ሸን ኢነ ሀ ለሁወ ልፈሉልሙቢን ብሏል አንድ ሁሉ ነገር ተሰጥቶናል ብሏል ሱሌማን የአላ ፈል ሙቢን ነው ብሏል ሁለተኛ ሱሌማን የጅን የሰው የአዋፍት ወታደር ያለው ነው። ንግስናው ታላቅ ነው እንደዚህ ይነት ንቅስና በሰው ልጅ ታሪክ ውስጥ ታይቶ አይታወቅም ሁድሁድ ያቃል ይህንን ታሪክ ይህንን እውነታ ያቃል ሱሌማን አሜዚንግ ንግስና እንዳለው ያውቃል ነገር ግን የሴቲቷ ንግስና የንግስቲቷ ንግስና ቀላል አልነበረም ማለት ነው ቀላል አልነበረ ማለት ነው በጣም አሜዚንግ ኪንግ ደም ነበራት ማለት ነው ከሱሌማን ጋር ኮምፔር አድርጓት አደለም አወዳድሯት አደለም ግን ቀላል ንግስና አደለም ያላት አሜዚንግ ንግስና ነው ያላት ይህንን ለሱሌማን ሲነግረው ወኡቲየት ሚን ኩል ሸይን ወላሃ አርሹን ሲለው ሱሌማን ለ ሰላም ኢጎስቲካል አልሆነም ኩራት አልያዘውም እንዴት ከእኔ የምትበልጥ መሪ ከእኔ የበለጠ ሁሉ ነገር ያላት መሪ ደግሞ ታላቅ ዙፋን አላት ስምትለው ዙፋና ከኔ ይበልጣል ነው የጅን የሰውና የአፍት ወታደር እንደኔ አላት እንዴ አላለውም የሚገርም መልስ መልስን የሰጠው የሚደንቅ መልስ ምን ያህል ራሱን ዝቅ የሚያደርግ ነብይና ንጉስ እንደነበረ ያሳየበት ነው ሱሌማን አለ ሰላም ኢኒ ወጀቱም ራአተን ተምሊኩሁም ወቲየት ሚን ኩል ሸይ ወላሃ ም ሲባል ምን አይነት መልስ ነው የሰጠው ታዲያ ይህን አስገራሚ የሆነ ንግስና ያላት ንግሥት ሳባ እና ህዝቦቿ ምን ነበረ የሚያመልኩት በንግስናዋ ውስጥ ሸይጣን የሚጫወተ ና ምን ነበረ እነዚህን ና መሰል ጥያቄዎችን እንሻላ በሚቀጥለው ክፍለ ጊዜ ላይ በጥልቀት እናበራራለን ነዛሬ ዜ ላይ እናበቃለን ባረክ ላሁ ወለኩም ልቁርአን ልሐኪም ወነፋኒ ወእያኩም ቢአያት ክር ሐኪም አሰላም አሌይኩም mm-hmm